በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዘመናችን ፈተና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ13ኛውን ቀን ትምህርት እንጀምራለን። መጀመሪያዊቱ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 10 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና፣ ይህንም እላለሁ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በምሕረት ታላቅነት ይህን ጊዜ የሰጠህን የጸጋ ሁሉ አምላክ አንተን እናደንቀሃለን። በደላችንና ኃጢአታችንን ሁሉ ሸፍነ በጸጋ አስጊጠ በፊት ስላቆምከን ከመላእክት ጋር ለመዘመር በነቢያትና በሐዋርያት ጎዳና ቃልህን ለመመስከር ስላበቃህን ጌታ ሆይ ተመስገን። ብዙ ዘመን የማይገባንን ሕይወትና ሕልውና ጸጋና በረከት ጉብኝትና ስጦታ ስላደልከን ጌታ ሆይ ተመስገን። እንደ ቸርነት ይህንን ማለዳ ደግሞ በስምህ ስለባረከው ሰዓቱ ብሩክ፣ ስፍራውም ብሩክ፣ የሚሰሙ ጆሮዎቻችን ያንተን ማዳን የሚያዩ ዓይኖቻችን ሁሉ ብሩካን ስለሆኑ እናመሰግንሃለን። እንደ ቸርነት ጌታ ሆይ በቃል የሕይወታችንን ቋጠሮ አቤቱ ፍታ። በቃልህ ዘመናችንን አቤቱ ቀድሰው። በቃልህ የተዝረከረከውን ሀገርና ሕዝብ ሁሉ አንተ አስተካክለው። በቃልህ ለዓለም ሁሉ የምህረት የፈውስ መለከትን እንድታሰማ እንጸለያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዘመናችን ፈተና የሚል ነው። ዛሬ በእግዚአብሔር ቸርነት የምናየው ከዘመናችን ፈተናዎች ስምንተኛውን ዘመን የተጫነው ክርስትና የሚለውን ነው። ባለፈው ጊዜ ግለኝነትን፣ ማህበራዊ ሕይወት መክሰርን እሱን አይተን ነበረ። ዛሬ የምናየው ዘመን የተጫነው ክርስትና የዘመናችን ፈተና መሆኑን ለመመልከት እንሞክራለን። ክርስትና በነቢያት ተስፋ፣ በሐዋርያት ስብከት ለዓለም ቢታወቅም የክርስትና መስራቹ ግን ራሱ ክርስቶስ ነው። ክርስትና በክርስቶስ ስም የተሰየመ ሃይማኖት ነው። ክርስትና እንደ ሌሎች በመግደል ሳይሆን ክርስትና በመሞት የሰፋ የእግዚአብሔር ርስት ነው። ባለፉት 2000 ዓመታት ክርስትና በብዙ ፈተና፣ በብዙ ማዕበል፣ በብዙ ወጀብ ውስጥ አልፏል። የወንጌሉ ጠባይ ወንጌላውያንን ያሳስራል። ወንጌሉ ራሱ ግን አይታሰርም።
እኛ ልንሰደድ፣ እኛ ልንታሰር፣ እኛ ልንገደል እንችላለን። የምንመሰክረው ወንጌል ግን በክርስቶስ ትንሣኤ ላይ የታወጀ ነው። ሞት የማይበረታታበት ነው። ክርስትናን የነ ኔሮን ቄሳር ሰይፍ፣ ስልጣን፣ አቅም ሊያቆመው አልቻለም። ክርስትና በምድር ላይ የሚቆመው ወዳጆች ስላሉት አይደለም። በነገስታት ይሁንታም አይደለም። በምድራዊ ባለጠጎችም በጀት አይደለም። ክርስትና በክርስቶስ የጸና የሚጸናም ነው። በክርስትናችን ብንኖር ለሰማይ ቤታችን ብቻ ሳይሆን ለምድር ሰላማችንም አስፈላጊ ነው። ክርስትናችን መከበሪያችንም ነው። መዳኛችን ብቻ አይደለም፣ መከበሪያችንም ነው። ዛሬ ምድራውያን ሰዎች የሃይማኖት አባቶችን ክርስቲያኖችን የሚወቅሱት በእኛ መመሪያ አልኖራችሁም ብለው አይደለም፣ ለራሳችሁ መመሪያ አልተገዛችሁም ብለው ነው። ስለዚህ የክርስትናው መመሪያ ክርስቲያን ባልሆኑትም ዘንድ መለኪያ ነው። የክርስትናው መመሪያ ክርስቲያን ያልሆኑትም የሚማረኩበት ነው። አዎ ክርስትና እኛ ብንቀጥለው፣ እኛ ብንመሰክርለት፣ እኛ ብንኖርለት ይበልጥ እንጠቀምበታለን። ያለ እኛም ግን የሚቀጥል ነው። በዘመናችን ያለው ክርስትና ፈተናን እያስተናገደ ነው ያለው። ብዙ አይነት ፈተናዎችን እያየን ያለ ነው። እነሱን በጥቂቱ ለማየት እንሞክራለን። የመጀመሪያው ዘረኝነት ነው። በዓለም ላይ የምናየው አብዛኛው ነገር የቤተ ክርስቲያን ጥላ ነው። ቤተ ክርስቲያን አንድን ነገር ስትደፍር አፍሮ የተቀመጠ ዓለም መድፈር ይጀምራል። የዘረኝነት መገኛው ወልደን ያሳደግነው እኛ ነን። ዘረኝነት ቆስቋሹን ሳይቀር የሚበላ እሳት ነው። ዘረኝነት ማለት የራስ የሆነውን ጎሳ፣ ቋንቋ መውደድ አይደለም። እግዚአብሔር የሰጠንን ጎሳ፣ እግዚአብሔር የሰጠንን ቋንቋ መውደድ አለብን። የእግዚአብሔር ስጦታ ንጹሕ ስለሆነ ተመርጦልን የተወለድነው መርጠን አይደለም። የመረጠው ደግሞ መልካሙ እግዚአብሔር ነው። የመረጠው መልካሙ እግዚአብሔር ነው። ነገር ግን ዘረኝነታችን ሌላውን እንድንጠላ፣ ሌላውን እንድንገፋ ካደረገን ከእግዚአብሔር ይለየናል። ዛሬ ዘረኝነት ለክርስትናው ትልቅ ፈተና ሆኗል። ሰዎች ሃይማኖተኛ ነኝ ብለው የሚቀመጡት የዘር ባቡራቸው እስኪመጣ ነው። ሃይማኖታቸው፣ ክርስትናቸው፣ ወንጌላቸው የጎሳ ባቡር የሚጠብቁበት ጣቢያ ነው። ለሀገራችን ትልቅ ፈተናዋ ዘረኝነት፣ ጎሰኝነት ነው። በሕግ ተለያይተን በዘፈን አንድ የሆንን ህዝቦች ነን። ፊሽካ እስኪነፋ ድረስ ለመበተን የሚጠብቅ ህዝብና ሀገር ነው የሚመስለው። ምንድን ነው አስተሳስሮ ያቆመው? አስተሳስሮ ያቆመው አንድ ምስጢር አለ። መሪዎቻችን ከደግነታቸው የተነሳ
ለእኛ ከማሰባቸው የተነሳ ተሳስቶ እገሌን ነካው ብሎ ተሳስቶ እገሌን እንዳይገድል ብሔሩን መታቀበል ያስፈረውለታል። እንዳይሳሳት የሚገድለውን እንዳይሳሳት ለመበተን ያማረው ቀን ደግሞ የእኛ ባንዲራ የቱ ይሆን እንዳይል ደግሞ እሱንም አስጨብጠውታል። የራሱን ሕገ መንግሥት አስታቅፈውታል። በሐሳብ የፈረስን በእግዚአብሔር ቸርነት ያለን ሕዝቦች ነን። እንደ ሰው ሐሳብ እንደ ምድራውያን መሪዎች ክፋት የተበተንን ሕዝቦች በእግዚአብሔር ቸርነት እንኑረውም አንኑረውም በሚሰበከው በዚህ ቃል ተያይዘን ያለን ሕዝቦች ነን። ዘረኝነት የሀገራችንም የቤተ ክርስቲያንም ትልቅ ፈተና ሆኗል። አንድ መነኮስ ከመነኮሰ በኋላ ሞተ ነው የሚባለው። አንድ ሰው ሲሞት ሰው ሞተ እንጂ እገሌ ዘር ሞት አይባልም። ሬሳ ዘር የለውም። አንድ ሕፃን ሲወለድም ሕፃን ተወለደ እንጂ እገሌ የሚባል ጎሳ ተወለደ አይባልም። ሰው ተወለደ ሰው ሞተ ይባላል። የምንጀምረውም የምንጨርሰውም በሰውነት እንጂ በጎሳ አይደለም። ዛሬ ግን መነኩሴም ዘር አግኝቷል። ዛሬ መንፈሳዊ አደራ ሳይቀር በዘር ኮታ እየተደለደለን ያለው ዘረኝነት የዘመናችን ትልቁ ፈተና ነው። ቤተ ክርስቲያን ከሕዝብም ከነገድም ከቋንቋም ከወገንም የተዋጀች በመሆኗ ሁሉን ማቀፍ አለባት። የቤተ ክርስቲያን መልክ የምንለውም ይሄ ነው። ሁሉ ቋንቋ ያለበት፣ ሁሉ ወገን ያለበት፣ ሁሉ ነገድ ያለበት ሲሆን ያቺ ቤተ ክርስቲያን ናት። ምክንያቱም ኢየሱስ ክርስቶስ ለዓለም ሁሉ ሙቷልና። ነገር ግን ከእግዚአብሔር ቃል ይልቅ ምድራዊ ቋንቋ ከተጫነን፣ ከሰማይ ዜግነት ይልቅ ምድራዊ ጎሳ ከተጫነን፣ ክርስትናውን በገዛ እጃችን ጥለነዋል፣ ረግጠነዋል ማለት ነው። ዛሬ ክርስቲያን ተብለው የተጠሩ በሙሉ እስኪባል ድረስ በዚህ ጦር ያልተወጋ ጥቂት ነው። ዘረኝነት የዘመናችን ፈተና ነው። ለዘመናችን ክርስትና ትልቁ እንቅፋት ነው። በክርስቶስ አንድ የነበሩ ዛሬ በጎሳ እየተለያዩ ነው ያሉት። ሁለተኛው ዓለማዊነት የዘመናችን ክርስትና ፈተና ነው። አንዳንድ ሰዎች ዘመኑን ዋጁ ስለሚል እንደ ዘመኑ የተለያዩ የሙዚቃ መሳሪያ እንጠቀማለን፣ እንደ ዘመኑ እንጨፍራለን፣ እንደ ዘመኑ አምልኳችንን እናካሂዳለን ብለው ያስባሉ። ዘመንን መዋጀት ምንድን ነው? መዋጀት ቃሉ ምንድን ነው? መግዛት እኮ ነው። ወደ ራስ ማምጣት ነው። የራስ ገንዘብ ማድረግ ነው። ዛሬ ብዙዎች ወደ ዓለም እየሄዱ እንጂ ዓለምን እያመጡ አይደለም። ስለዚህ ዓለማዊነት በእግዚአብሔር ቤት ሳይቀር ነግሷል። የሚሰበከው ዘላለማዊነት አይደለም፣ ዓለማዊነት ነው። ክርስቲያኖችም መስማት የሚፈልጉት ምንድን ነው? የሕይወት ቃልን አይደለም፣ የኑሮ በረከትን ነው። ከእግዚአብሔር ጋር በዘላለማዊ ጉዳይ ጀምረው በጊዜያዊ ጉዳይ ለማብቃት የሚፈልጉ ብዙዎች ናቸው። ዓለማዊነት እግዚአብሔር የምቾት የበላይ ጠባቂ እንዲሆን ነው ብዙዎች የሚፈልጉት። ዛሬ ክርስቶስ የገበታ ወዳጆች አሉት፣ የመስቀል ወዳጆች ግን የሉትም። ትንሽ መከራና ፈተና ቢመጣ አንገኝም። የተጠመቅኩባት ቤተ ክርስቲያን ናት።
የቆረብኩባት የክርስቶስ አካል ናት። የተጽናናሁባት ገመዴን የበጠስኩባት ነው አንልም። ምክንያቱም እናመልከው እግዚአብሔርን ሳይሆን ምቾታችንን ነው። የትንፍጪው ዱቄቱን አምጪው ይላል ክፉ ባል። ዛሬ ከየትም ይሁን የሚያስደስተኝ ከሆነ የሚያነቃቃኝ ከሆነ የሃይማኖት ጉዳይ የለኝም ነው የምንለው። ለምን? ዓለማውያን ስለሆነ። ለክርስቶስ የመስቀል ወዳጆች የመሆን ፍላጎቱ ስለሌለን ዓለማዊነት ትልቅ ፈተና ሆኗል። ዛሬ መነኮሳት፣ ዛሬ ዲያቆናት፣ ዛሬ ሰባኪያን ሕንፃ በመስራት ነው የሚወዳደሩት። ስለዚህ ቆቡን ሳይከራከር አይተነዋል፣ የገቢ ምንጭ አድርገነዋል። ያ አክሊለ ሦክ፣ ያ የክርስቶስ የመከራው ምልክት የሆነውን እኛ ግን ምድራዊ ጥቅም መሰብሰቢያ አድርገነዋል። ዓለማዊነት። ዛሬ በእግዚአብሔር ቤት ውስጥ የልብስ ውድድር አለ፣ የጌጥ ውድድር አለ፣ የወርቅ ውድድር አለ። ከጥንት እስከ ዛሬ ድረስ የምናቀው ክርስቲያን በድህነቱ ሲመካ እንጂ በሀብቱ ሲመካ አይደለም። እኔ ምን አለኝ ያለኝ እሱ ብቻ ነው ብሎ ለሞት ሲጨክን ነው የምናየው። የክርስቲያን መልኩ ይሄ ነው፣ ዓለማዊነት በእግዚአብሔር ቤት ውስጥ እጅግ ሰፍኗል። ሁላችንም ብንሆን እንደ ክርስቲያን ያለኝ ይበቃኛል ብለን አላረፍንም። የያዝነውን ሳናጣጥመው ሌላ ነው የሚያምረን። እንዴት ሕይወት በምኞት ያልቃል? ዘመናዊነት የዘመናችን ክርስትና ፈተና ነው። ሌላው ዘመናዊነት ዘመናዊነት ምንድን ነው ስንል ዘመነኝነት ነው። የዘመን ሎሌ፣ የዘመን አሽከር መሆን ነው። ወገኖቼ የዘመኑ ቋንቋ ሳይገባን ክርስቶስ ከገባን ይበቃል። የዘመኑ ቋንቋ የገባቸው ግን የዘላለም ምስጢር ያልገባቸው ብዙዎች ናቸው። በንቃተ ሕሊና ሰው ሞትን ማምለጥ አይችልም። ከሞት የሚያድነው የእግዚአብሔር ሕይወት ብቻ ነው። ዘመናዊነት ለክርስትናችን ትልቅ ፈተና እየሆነን ያለው። ዘመናዊነት ምንድን ነው ካላችሁ፣ ዘመናዊነት ኃጢአትን ማቆንጀት ነው፣ መለኪያን ማጥፋት ነው፣ በጥቁርና በነጭ መካከል ያለውን ድንበር ማፍረስ ነው። ያንተ ለአንተ ጥሩ ነው፣ የኔ ለእኔ ጥሩ ነው የሚል መስፈሪያ የሌለው ህልውና ነው። ዘመናዊነት የዘመናችንን ክርስትና እየጎዳው ያለ ነው። ዘመናዊነት ሌላው አሁንም የዘመናችን ክርስትና የተጎዳው በፍልስፍና ነው። ክርስትና የፍልስፍና ተቃዋሚ አይደለም። ክርስትና ግን በፍልስፍና ላይ አይመሰረትም፣ አይራመድም። ፍልስፍናና ክርስትና የሰማይና የምድር ያህል ልዩነት አላቸው። ፍልስፍና በምድር ጀምሮ በምድር የሚጨርስ ነው። ሃይማኖት በሰማይ ጀምሮ በሰማይ የሚጨርስ ነው። ፍልስፍና የሰዎች የእውቀት ውጤት ነው። ሃይማኖት የእግዚአብሔር መገለጥ ነው። ብዙዎች ተፈላስፈዋል። የፍልስፍና መጨረሻ ምንድን ነው ስንል ራስን መጣል ነው። ሰው ፈልሰፍ ማለት ሲጀምር ፀጉር ማበጠር ነው የሚያቆመው። ሱሰኛ ነው የሚሆነው። የፍልስፍና መጨረሻው ራስን መግዛት የማንችል ከሰው ጋር ለመኖር እንኳ ባህሪ ጠባይ የሌለን አውሬ የሚያደርግ ነው።
ክርስትና ከፍልስፍና በላይ ነው። ዛሬ ፍልስፍና የዘመኑን ክርስትና እየተዋጋው ነው ያለው። እግዚአብሔር አለ የሚሉ ካህዲዎችን እያፈራን ያለ ነው። አለ ብሎ መካድ አለ ወይ? አዎ አለ ብለው እንደሌለ የሚኖሩ ሰዎች አሉ። የዘመናችን ክርስትና አንዱ ፈተና ነው። ፍልስፍናው ስለተስፋፋ ነው ወገኖቼ የስህተት ትምህርቱ ልክ የለሽ የሆነው። ፍልስፍናው ስለተስፋፋ ነው። ዋናው እኔን ደስ ይበለኝ ምቾት ይስጠኝ እንጂ ለነገረ መለኮቱ ለምስጢራቱ ምንም ግድ የለኝም የሚል ማንነት የተፈጠረው በፍልስፍና ነው። አሁንም የዘመናችን ክርስትና ድፍረት የበዛበት ነው። እግዚአብሔርን አባት ብሎ የመጥራት ድፍረት እንጂ ራስን አምላክ ብሎ የመጥራት ድፍረት አልተቀበልንም። ድፍረት የዘመናችን ክርስትና ትልቅ ፈተና ነው። አቤቱ ከድፍረት ኃጢአት ጠብቀኝ የተባለው ለዚህ ነው። እንደ ልባችን ነው የምናስበው፣ እንደ ልባችን ነው የምንናገረው። የእግዚአብሔር ቤት ወገኖች እንኳን እግዚአብሔር ያለበት አባወራ ያለበት አይመስልም። ደፍረነዋል። ክርስትናውም በቤተ ክርስቲያን ቅጥር የተከለለ ነው። ሰዎች በሳምንት አንድ ጊዜ ለሁለት ሰዓት ክርስቲያን ይሆናሉ። ከዛ በኋላ ሌላ ናቸው። ድፍረት የዘመኑን ክርስትና እጅግ ተጭኖታል። ሌላው የአምልኮ መበረዝ ነው። አምልኮ ለእግዚአብሔር የሚቀርብ ንጹሕ ስንዴ ነው። ከእንክርዳድ ከነቀዝ የጸዳ የተፈተገ የጠራ ንጹሕ ስንዴ ነው። ንጹሕ መገበሪያ ነው። አምልኮተ እግዚአብሔር በብዙ መንገድ ሲበረዝ እያየን ነው። ዛሬ የኢየሱስን ስም እየጠሩ የሚጨፍሩ ሰዎች ታያላችሁ። ቃለ እግዚአብሔር ሲነገር የሚያፏጩ ሰዎች ታያላችሁ። ካምቦሎጆ ነው፣ ቤተ ክርስቲያን ነው። ወገኖቼ በዓለም ያልጨረሱትን ጭፈራ በኢየሱስ ስም ለመጨፈር መሞከር ዋጋ ያስከፍላል። የእግዚአብሔር የአምላክን ስም በከቶ አትጥራ ተብሎ ተጽፏል። እግዚአብሔርን የአመፃችን ተባባሪ ማድረግ ከሚዘፍነው ሰው በላይ ነው። በመዝሙር ዓለማዊነትን መወጣት የአምልኮ መበረዝ አሁንም ስሜትን ማገልገል ስሜትን ማገልገል አገልግሎቶቹ አንዳንዱ እውቀት ነክ ነው፣ አንዳንዱ ደግሞ ስሜት ነክ ነው። እውነተኛ አገልግሎት መንፈሳዊነት ነው። መንፈሳዊነት ማለት ምን ማለት ነው? ለጌታ የተሰበረ የሽቶ ብልቃጥ ማለት ነው። እግዚአብሔር የሚፈልገው የተዋረደና የተሰበረውን መንፈስ ነው። ይሄ የተዋረደና የተሰበረ መንፈስ ማለት ማርያም እንተ እፍረት እጌታ እግር ላይ የሰበረችው ሽቶ ማለት ነው። የከበረውን ለክርስቶስ የተመረጠውን ለክርስቶስ ዛሬ ደስ አላለኝም ብለን አንጸልይም። እምንጸልየው ለስሜታችን ነው ወይ? ደስ አላለኝም ብለን ወደ እግዚአብሔር ቤት አንሄድም? ወደ እግዚአብሔር ቤት የምንሄደው ለስሜታችን ነው ወይ? ስሜቱን እያዳመጠ እግዚአብሔርን የሚያገለግል ሰው አንድ ቀን መቆሙ አይቀርም። ደስ ባይላችሁ ስራ ትሄዳላችሁ። ደስ ባይላችሁም እቤታችሁ ትገባላችሁ። ደስ ባይላችሁም ትመገባላችሁ። ምክንያቱም ሕይወት ከስሜት በላይ ነው። ስሜት ለማንም ዘመድ ሆኖ አያውቅም።
አንዴ እንግላለን፣ አንዴ እንቀዘቅዛለን፣ አንዴ እሳትን ሆናለን፣ አንዴ በረዶን ሆናለን። በዚህ ዘመን ስሜትን ማገልገል ነው ያለው። ስለዚህም ስሜታቸውን የሚያገለግሉ አስተማሪዎች፣ ፈዋሾች፣ ንግርት ነጋሪዎችን የሚያስሱ ሰዎች እየበዙ ነው ያሉት። ዛሬ መንገደኛ ክርስቲያን ነው እያፈራን ያለ ነው። ተጉዞ የማያበቃ አሁንም የዘመናችን ክርስትና እውቀትን መጥላት፣ እውቀትን መጥላት። እግዚአብሔር የሚታወቅ አምላክ ነው። እግዚአብሔር ታውቆ የሚመለክ አምላክ ነው። እግዚአብሔር እውነት በመሆኑ በሽፍንፍን የሚከብር አምላክ አይደለም። እግዚአብሔር ብርሃን ነው። እግዚአብሔርን ባወቅነው ቁጥር እንወደዋለን፣ እንተማመንበታለን፣ ራሳችንን እንሰጠዋለን፣ እንኮራበታለን። በዚህ ዘመን ያለው ክርስትና እውቀትን የማይፈልግ ነው። እግዚአብሔር ይመስገን ካለፉት ዘመናት ይልቅ ከወላጆቻችንም ይልቅ በእያንዳንዳችን ቤት ውስጥ መጽሐፍ ቅዱስ አለ፣ ግን የማይነበብ ነው። ከመጽሐፍ መደርደሪያዎች ጌጥ አንዱ አይደለም መጽሐፍ ቅዱስ። የመጽሐፍ ቅዱስ መኖሪያው የመጽሐፍ መደርደሪያ አይደለም፣ የመመገቢያ ጠረጴዛ ነው። መኖሪያው እዚያ ላይ ነው። በየዕለቱ የሚበላ እንጀራ ነው። ከቀጣይ ሳምንት ጀምሮ ስለ ምስጢራት እንማራለን። ስለ ምስጢረ ሥላሴ ቢባል የሚመጣ ሰው የለም። የጋብቻ ትምህርት ይሰጣል ሲባል ይሞላል አሉ። ስለዚህ ለዚህ ነው የሚዘጋጀው ሲባል ሰምቻለሁ። ሰዎች አስፈላጊ ቢሆንም እጅግ የሚያስፈልገውን አላወቁትም። ስለ ኑሯችን ከማወቅ ስለ እግዚአብሔር ማወቅ ይበልጣል። ስለ ገነት ከማጥናትም ስለ ገነት ጌታ ማጥናት ይበልጣል። መንግሥተ ሰማያት ምን ትመስላለች እያሉ የሞቱ ሰዎችን ኢንተርቪው ከማድረግ፣ ሞተው የነቁ ሰዎችን ከማነጋገር እግዚአብሔር ምን ይመስላል፣ ዛሬ ከእኔ ጋር በገነት ትሆናለህ አለ። ያለ ጌታ ገነትም ሲኦል ናት። ገነትን ገነት ያደረጋት አበባ አይደለም፣ ክርስቶስ ነው። የገነት መዓዛው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። እውቀትን መጥላት ዛሬ እውቀት ነክ የሆኑ ትምህርቶችን የሚያስተምሩ ምስጢራትን የሚተነትኑ የሚሰማቸውም የለም። የሰው ልጅ ወደ እግዚአብሔር ቤት የሚመጣው ለዘላለም እንቆቅልሹ ፍቺ እንጂ ወደ እግዚአብሔር ቤት የሚመጣው ማስታገሻ ለመውሰድ ከዕለት ሕመም ለመዳን ከዕለት ስሜት ለመፈወስ ብቻ መሆን የለበትም። አሁንም የዘመኑ ክርስትና ፈተና እረኛ አለመፈለግ ነው። የሰው ልጆች በዚህ ዘመን ላይ ራሳቸው ለራሳቸው ጌታ ሆነዋል። በዚህ ዘመን ላይ ብዙዎቻችን የምንፈልገው እኔ ተቀጥሮ መስራት አልወድም ነው የምንለው። ጥሩ ሊሆን ይችላል በእናንተ በኩል። ዋናው ግን ምንድን ነው ስንል በበላይ ምን አልፈልግም ነው፣ የሚያዘኝ አልፈልግም ነው። ልጆች ከበላይ ወላጅ እንዲያዛቸው አይፈልጉም። ተማሪ አስተማሪው እንዲያዘው አይፈልግም። ክርስቲያኑ ካህኑ መምህሩ እንዲያዘው አይፈልግም። ስለዚህ ዘመናችን የራስ ገዝ ዘመን ነው። ሁሉ ለራሱ አምላክ፣ ሁሉ ለራሱ ጌታ፣ ሁሉ ለራሱ ንጉሥ የሆነበት ዘመን ነው። እረኝነትን አለመፈለግ፣ በእረኝነት ስር አለማደር የዘመናችን ክርስትና ፈተና ነው። እረኛ አላችሁ ሆይ ከእረኛችሁ ጋር በእረኝነትና በበግ ወግ ትቀራረባላችሁ ሆይ
ሞኝ ከመካሪው ይጣላል ይባላል። እረኛ የማይፈልግ ሰው ከመካሪው የሚጣላ ሞኝ ነው። ይሄ ብቻ አይደለም፣ አሁንም አለመጽናት የዘመናችን ክርስትና ፈተና ነው። አለመጽናት፣ በአንድ ጉባኤ አለመጽናት፣ በአንድ መምህር አለመጽናት፣ በአንድ ቤተ ክርስቲያን አለመጽናት፣ በአንድ አገልግሎት አለመጽናት፣ በአንድ ጸጋ አለመጽናት በዘመናችን ትልቁ ፈተና ነው። ልብ አድርጎ ወገኖች፣ አንድ ዛፍ እዚህ ይተከላል፣ ነቅላችሁ እዛ ጋር ብትተክሉት፣ አሁንም ነቅላችሁ እዛ ጋር ብትተክሉት መጨረሻው ምንድን ነው? መድረቅ ነው። ብዙ ቦታ የሚተከል ሰው መጨረሻው እግዚአብሔር የለሽ ነው የሚሆነው። መጨረሻው ከመስመር መውጣት ነው። እንኳን እንደ ክርስቲያን እንደ ሰውም የማይኖር ነው። አለመጽናት አለመጽናት መጽናት ያስፈልጋል። የሚጸኑ ብቻ የእግዚአብሔርን መንግሥት ይወርሳሉ። ሌላው የዘመናችን ክርስትና ፈተና አስመሳይነት። በእግዚአብሔር ቤት ውስጥ ብዙ መንፈሳዊ ተውኔቶች አሉ። ዛሬ በእግዚአብሔር ቤት ፍቅር በሽንገላ ተለውጧል። እውነተኛ የልብ መቀራረብ በጥርስ ግብዣ ተለውጧል። አስመሳይነት የዘመናችን ትልቁ የክርስትናችን ፈተና ሆኗል። ወገኖች፣ የሰው ልጅ ሲያስመስል መጀመሪያ ከራሱ ነው የሚለያየው። ያልሆነውን ለመምሰል የሚጥር ሰው ከራሱ ጋር የሚጣላ ሰው ነው። ከራሱ ጋር የሚጣላ ሰው ደግሞ ሰላም የሌለው ሰው ነው። የዘመናችን ክርስትና አሁንም ፈተናው ውሸት ነው። ውሸት ምን ያህል የዘመኑ ፈተና መሆኑን የምታዩት ውሸትን ውሸት ለማለት የተቋቋሙ ቢሮዎች አሉ። ይሄ ዜና ውሸት ነው ተብለው የሚያረክሱ የሚከፈላቸው አጣሪዎች አሉ። ውሸት ለዘመናችን ትልቁ ፈተናችን ሆኗል። ዛሬ በቤተ ክርስቲያን እንኳ ሳይቀር እንደዚህ ተብሎ የተናፈሰው ወሬ ሐሰት መሆኑን እናረጋግጣለን ይባላል። ወገኖቼ፣ በውሸት እየተናጥን ያለ ነው። ዲያብሎስ ለበኩር ልጁ የሚሰጠው መልኩ አምሳሉ ስጦታ ውሸት ነው። ሰይጣን አቡሃለ ሐሰተ የውሸት አባት ነው ተብሏል። ውሸታም ደግሞ የዲያብሎስ ልጅ ነው። ውሸት ማለት ወገኖች ሰውን ያለ መልኩ፣ ሰውን ያለ ጠባዩ፣ ሰውን ያለ ኑሮ እንደዚህ ነው ብሎ መቀባት ነው። የሌላውን ስም ክብር ማጉደፍ ነው። ለአንድ ኑሮ ሺህ ውሸት በጣም የሚያሳዝን ነው ወገኖች። ኑሮ እኮ አንድ ነው። ሰራችሁም አልሰራችሁም ዓለም ጎዶሎ ነው። አገኛችሁም አጣችሁም ዓለም ጎዶሎ ነው። ከበራችሁም ተዋረዳችሁም ዓለም ጎዶሎ ነው። ቤት ኖሯችሁም ጎዳና ወጣችሁም ዓለም ጎዶሎ ነው። የትኛውም ጥረታችን ለማይሞላት ዓለም ሺህ ውሸት ከእግዚአብሔር ጋር መጣላት በእውነት ያሳዝናል። ሌላው የስህተት ትምህርት ትልቁ ፈተናችን ነው። ሰው በኑፋቄ ጦር ሲወጋ፣ በኑፋቄ ማዕበል ሲመታ አምልኮ አያቆምም፣ ከቤተ ክርስቲያን አይለይም። ነገር ግን እግዚአብሔርን በተሳሳተ መልክ ነው የሚያየው። ለእግዚአብሔር ያለን ስዕል የተሳሳለ ከሆነ ምግባራችንም እምነታችንም አምልኳችንም ፍቅራችንም ትክክለኛ አይደለም። ወገኖቼ፣ ኑፋቄ ተንቀሳቃሽ ሬሳ ነው የሚያደርገው።
የጸሎት እንቅፋት ነው። የህብረት እንቅፋት ነው። የፍቅር እንቅፋት ነው። ኑፋቄ በተዘራበት ስፍራ መለያየት አለ። ቤተ ክርስቲያንን ምዕራብና ምስራቅ ብሎ ለሁለት የከፈላት የአላውያን ነገሥታት ሰይፍ አይደለም፣ ኑፋቄ ነው። የስህተት ትምህርትን አቅልለን እንደምናስበው አይደለም፣ ሕይወትን የሚበክል ነው። ዲያብሎስ ከክብሩ የተዋረደው በዝሙት አይደለም፣ በስርቆትም አይደለም። ዲያብሎስ ከክብሩ የተዋረደው በስህተት ወይም በኑፋቄ ነው። በዓለመ መላእክት ላይ ጥርጣሬ በመዝራቱ ነው። ኑፋቄ እኛ ጋር ብቻ የሚቀር አይደለም፣ ሌሎችንም የምንበክልበት ነው። ሁልጊዜ ከጠራው ምንጭ መቅዳታችሁን ማረጋገጥ አለባችሁ። ከጠራው ምንጭ ሰዎች ኢየሱስን እየጠሩ አይደለም ወይ የምንለው ነገር አለ። ወገኖቼ ኢየሱስን መጥራት ብቻ እኮ አይደለም የመጨረሻው ዘመን ፈተና፣ ኢየሱስ ነኝ ብሎ መምጣትም አለ። የመጨረሻው ዘመን ፈተና የእሱን ስም መጥራት ብቻ አይደለም። እኔ ኢየሱስ ነኝ፣ እኔ መሲህ ነኝ ብሎ ይመጣል። እስከዚህ ድረስ ራሳችንን ማዘጋጀት አለብን። ዛሬ በኑፋቄ የተበከሉ ብዙ ወጣቶችን ነው እያየን ያለ ነው። የአምልኮ መልክ ያለው ነገር ግን እውነተኛ አምልኮ የሌለበት መፍትሄው ምንድን ነው? መፍትሄው አንድ ነገር ብቻ ነው፣ ወደ ቃሉ መመለስ ነው። ወደ እግዚአብሔር ቃል መመለስ ያስፈልጋል። ክርስቶስን ከክብሩ አሳንሰን የምናይ ከሆነ ስህተት ነው። የተባረኩ ሰዎችንም ደግሞ ከክብራቸው በላይ አተልቀን እግዚአብሔር ከሰጣቸው ደረጃ በላይ አምላክ አከል የምናደርጋቸው ከሆነ እሱም ስህተት ነው። የእግዚአብሔር ቃል እግዚአብሔርን በእግዚአብሔርነቱ ያሳውቀናል። የዘመናችን ፈተና ዘመን የተጫነው ክርስትና ነው። ሌላው ዘጠነኛ አውቃለሁ ባይነት የዘመናችን ፈተና። ዘመን የተጫነው ክርስትና ስምንተኛ ነው፣ ጨረስን። አሁን ዘጠነኛ ነው የዘመናችን ፈተና፣ አውቃለሁ ባይነት። ይሄ ዘመን ጆሮአችን ወሬ የጠገበበት ዘመን ነው። ይሄ ዘመን እኔን ስሙኝ ብለው የሚማጸኑ ሰዎች ያሉበት ዘመን ነው። ይሄ ዘመን አፍ ተከፍቶ ጆሮዎች የተጠቀጠቁበት ዘመን ነው። የወፍ ዘፈን አውራጁ አይታወቅም ይባላል። ማን እንደሚመራ እንኳ አይታወቅም። የበላይ የሌለው ሁሉ ሰው ተናጋሪ፣ አረጋጋጭ የሌለበት ሁሉ ሰው አስተማሪ የሆነበት ዘመን ነው። ሁሉም አስተማሪ ሲሆን አደጋለሁ ወገኖቼ፣ አደጋለሁ። ሁሉም ተንታኝ ሲሆን አደጋለሁ። እግዚአብሔር ጸጋን ሁሉ ጠቅልሎ ለአንድ ሰው አልሰጠም። ጸጋን ለተለያዩ ሰዎች ልዩ ልዩ ጸጋ ሰጥቷል። እውቀትን በሙሉ ጠቅልሎ ለአንድ ሰው አልሰጠም። አንዱ የሌለው አንዱ አለው። መፈላለግ እንዲኖር እግዚአብሔር እውቀትን በታትኖ አስቀምጦታል። የዘመናችን አንዱ ፈተና አውቃለሁ ባይነት ነው። ያወቁ ሰዎችና ያወቁ የሚመስላቸው ሰዎች ልዩነት አለው። ብዙ ሰዎች ያወቁ ይመስላቸዋል። ለምን መሰላችሁ? ስልካቸውን ከፈት አድርገው በቀላሉ ጎግል አድርገው የሚያገኙ ስለሚመስላቸው፣ ስለዚህ አልሰማህም እጄ ላይ ነው ያለው ነው የሚሉት። የተጣራ እውቀት ግን ከመምህር ነው የሚገኘው። መምህር የሌለው እውቀት
አሳዳጊ የሌለው ልጅ ነው። ልጁ ሊያድግ ይችላል ግን በሐዘር ነው የሚያድገው። ከመምህራን የምናገኘው እውቀት ብቻ አይደለም፣ የህይወትን ትግል እንዴት እንደሚመክቱም ነው። ከመምህራን የምናገኘው ግንዛቤን ብቻ አይደለም፣ አባታዊ ፍቅርም ነው። እውቀት አባትነት ይፈልጋል። እውቀትን ለመስጠት አባትነት ይፈልጋል። እውቀትን ለመቀበል ልጅነት ይፈልጋል። የልጅነት መንፈስ የሌለው ሰው ሊያውቅ አይችልም። ዛሬ በዘመናዊው ትምህርት ተማሪዎች አስተማሪን እየገመገሙ ነው ያሉት። ራስና እግር ቦታ ተለዋውጦ ነው ያለው። የቅርብ ዘመናት ወግ ነው። አስተማሪው ባለፈበት ተማሪ አያልፍም ነበር። መምህሩን እጅ ነስቶ ነው። ዛሬ መምህራን ሲመጡ የሚነሳ ተማሪም ያለ አይመስለኝም። ያስደነግጣል ወገኖቼ። ከወላጆቻችን ቀጥሎ ሁለተኛ ወላጆቻችን እኮ የእውቀት አባቶች ናቸው፣ የእውቀት እናቶች ናቸው። የውርደት ዘመን መንፈሰ እግዚአብሔር የተለየው ዘመን ነው። መንፈስ ቅዱስ ያለው ክብር ባለበት ነው። ውርደት ባለበት፣ ቆሻሻ ባለበት ዝንቦች እንደሚኖሩ ውርደት ባለበት አጋንንት አሉ። ከቤታችሁ የእግዚአብሔር መንፈስ እንደሸሸ ምልክቱ መከባበር ሲጠፋ ነው። የእግዚአብሔር መንፈስ የምን መንፈስ ነው የሚለው? የክብር መንፈስ ነው የሚለው። አውቃለሁ ባይነት የዘመኑ ፈተና ነው። አዋቂዎች በእውቀት ላይ ያሳምጻሉ። አስተማሪዎች ለማስተማር ይሰለቻሉ። ዛሬ መምህሩ ቆሞ ለማስተማር እየሰለቸ ነው ያለ። እንደውም ያላነበበውን መጽሐፍ በተማሪዎቹ ነው የሚያነበው። ከዚህ እስከዚህ አንብብና ትተነትናለህ ይለዋል። ለማስተማር ሰልችቷል። ለመገናኘት ሰልችቷል። እውቀት ዋጋ ካላስከፈለ የምድርን እንቆቅልሽ አይፈታም። ዋጋ ለመክፈል የምትፈሩ ከሆነ የምትሰቀቁ ከሆነ እውቀታችሁ ችግር አምጪ ነው የሚሆነው። ዋጋ መክፈል ያስፈልጋል። ወላጆቻችን የቀደሙት የሃይማኖት አባቶቻችን ለእውቀት ለማኝ ሆነዋል። ከደህና ቤተሰብ ተወልደው፣ ከልዑላን ተወልደው፣ ከደጃዝማቾች ተወልደው ለማኝ ነው የሆኑት። በልመና እንጀራ ከውሻ ጋር ታግለው ነው እውቀት የሰበሰቡት። ለእውቀት ዋጋ መክፈል አለባችሁ። መኪና ሲቆም ይሞታል። በሄደ ቁጥር ህልውናውን ይጠብቃል። ለምን? ለመጓዝ ለመሄድ ስለተሰራ፣ አይምሮ ለእውቀት ስለተሰራ። ካላወቅንበት እየዛገ እየሞተ መርሳት እያጠቃው ይመጣል። ሁል ጊዜ አንብቡ፣ ሁል ጊዜ እወቁ። ይሄ ብቻ አይደለም። አሁንም ያልተጣራ እውቀት በምድራችን ላይ እየተወናጨፈ ነው ያለው። ብዙ የሚመስሉ ነገሮች አሉ፣ ብዙ ቅም ነገሮች አሉ፣ ብዙ እውነትነት ትንሽ እውነትነት እንደ ቅመም ጣል ጣል የተደረገባቸው ነገሮች አሉ፣ ግን የተጣሩ አይደሉም። ያልተጣሩ እውቀቶች ጠባያቸው ምንድን ነው ስንል ለፍላፊ ያደርጋሉ። ስለዚህም አዋቂዎቹ ዘመኑ የኛ አይደለም ብለው ዝም ይላሉ፣ ዱዳ ይሆናሉ። መደማመጥ ይጠፋል። አፍ ሁሉ ይከፈታል። እንደውም ለአውሬ የተሰጠው የስድብ አፍ ነው ይላል አይደለም። አፍ ሲከፈት ሁሉ ለፍላፊ፣ ሁሉ ተናጋሪ ሲሆን የአውሬው መንፈስ ሰፍኗል ማለት ነው። ይሄ ብቻ አይደለም፣ የመማር ትዕግስት ተሟጧል። ስለዚህ ዘመናችንን ስናየው የእውቀት የምስክርነት ወረቀቶች ሳይቀር የሚገዙ ሆነዋል። ወገኖቼ ተምራችሁ
ወረቀቱ ባይኖራችሁ ይሻላል። ወረቀቱን ይዛችሁ ትምህርቱ ከመከዳችሁ እኔ የምኖረው ለማወቅ ነው ብላችሁ ራሳችሁን አሳምኑት። በእውቀቴ እንጀራ ለመብላት አይደለም፣ እኔ ለማወቅም የተፈጠርኩ ነኝ። አእምሮ ያለ እውቀት ይሆን ዘንድ መልካም አይደለም ነው የተባለው። አውቃለሁ ባይነት የዘመኑ ፈተና ነው። ምንን ይወልዳል? የመጀመሪያው መናናቅን ይወልዳል። የጸጋ ቅብብሎሽ የሚኖረው በመከባበር ነው። ያኛውን ሰው ማክበር አለብን፣ ትምህርቱን ማክበር አለብን፣ ሙያውን ማክበር አለብን። አለማክበር ማለት ራስን ማድህየት ማለት ነው። ሌላውን ስታከብሩ ጸጋውን ታገኛላችሁ፣ እውቀቱን ታገኛላችሁ፣ ትጠቀማላችሁ። አሁንም ችግሩ ምንድን ነው? መሰዳደብን ይወልዳል። ዛሬ አዋቂዎች እንኳ ሳይቀር አንዱ አዋቂ አንዱን አዋቂ ሲተች ነው የሚውለው። መሰዳደብን ይወልዳል። መሰዳደብ ምንድን ነው ስንል በአደባባይ ልብስ መገላለጥ ነው። ይህ ብቻ አይደለም፣ የእውቀት ዋጋ ይጠፋል። ዛሬ እውቀቱ ምን ይሰራል? ዋናው ገንዘብ ነው የሚባልበት ዘመን ላይ ነው ያለ ነው። ገንዘብ እኮ ወገኖቼ ከአካላችን በላይ ኪሳችን ውስጥ የሚቀመጥ ነው። እውቀት ግን አይምሯችን ውስጥ የሚቀመጥ ሀብት ነው። ሁሉም ነገር በገንዘብ ተለውጧል። ፈውስም በገንዘብ ተለውጧል። ጸጋም በገንዘብ ተለውጧል። ስብከቱ በገንዘብ ተለውጧል። ጸሎቱ በገንዘብ ተለውጧል። መፍትሄው አንደኛ ለአዋቂዎች ስፍራ መልቀቅ፣ ወንጌሉን ለወንጌላውያን መልቀቅ አለብን። ትምህርቱን ለአስተማሪዎች መልቀቅ አለብን። ምስጢራቱን ለሊቃውንት መልቀቅ አለብን። አሁንም ስርዓት ይዞ መማር ትምህርት ዲሲፕሊን ይፈልጋል፣ መሰጠት ይፈልጋል። ጊዜያችንን፣ ጉልበታችንን፣ አይምሯችንን አባክንን መማር ያስፈልጋል። መታገልን አለመፍራት። አንድ ነገር ዛሬ አልገባ ካላችሁ ታገሉት። እሱ ውስጥ ትልቅ ደስታ አለ። እሱ ውስጥ ትልቅ ስኬት አለ። እሱ ውስጥ ትልቅ ችግር ፈቺ የሆነ ቁልፍ አለ። የሚያታግለን ነገርን እንተዋለን። መታገል ግን መጨረሻው ጠንካራ ሰው ያደርጋል። የዘመናችን ፈተና የመጨረሻው ትምህርት ላይ ነው ያለ ነው። የመጨረሻው ክፍለ ጊዜ ላይ ነው ያለ ነው። አስረኛው ይቅርታ ማጣት፣ እሱን እያየን እንፈጽማለን። ይቅርታ ማጣት የትክክለኛነት ስሜት የዘመናችን አንዱ ፈተና ነው። ስለ ዘመኑ መልክ ሐዋርያው ጳውሎስ ለጢሞቴዎስ ሲገልጥለት በዚያ ዘመን ያሉ ሰዎች መልካቸው እርቅን የማይሰሙ የሚል ነው። እርቅን የማንሰማበት ወይም ይቅርታን ገንዘብ የማናደርግበት ምክንያቱ ምንድን ነው? የትክክለኛነት ስሜት ነው። ሁሉም ሰው ትክክለኛ ነኝ ብሎ የሚያስብበት ዘመን እጅግ የስህተት ዘመን ነው። አንድ ነገር መገንዘብ አለባችሁ፣ ልክና ልክ አይጣሉም። ስለዚህ ከተጣላን አንደኛችን ተሳስተናል። ይሄንን ማመን አለብን። ያንተ ለአንተ እውነት ነው፣ የኔ ለእኔ እውነት ነው አይባልም። እውነት ማለት የተንቀዋለለች፣ የተንሳፈፈች፣ ማረፊያ ያጣች፣ ተንከራታች አይደለችም። እውነት የጸናች አለት ናት። የኔ ለእኔ እውነት፣ የእናንተ ለእናንተ እውነት ሊኖር አይችልም። የእኛ ህይወት፣ የእኛ ኑሮ፣ የእኛ እውቀትም የእውነት መስፈሪያ መሆንም አይችልም። እኛ እውነት አይደለንም። ምናልባት እውነትን ብንወዳጅ እውነተኛ ነው የምንሆነው። እውነት እግዚአብሔር ነው። እውነት የግላችን አይደለችም። እኛ ራሳችንም እውነት አይደለንም። እውነት እግዚአብሔር ነው። እሱን ስንከተል እውነተኛ እንሆናለን።
ሐቅን ስንፈልግ እውነተኛ እንሆናለን። ደግሞ የምንኖርበት አንዱ ዓላማ ለመታረም ነው። እስክንሞት ድረስ የምንሰራ የስላሴ ቤት ነን፣ ቤተ ስላሴ ነን። እስክሞት ድረስ እወቀራለሁ፣ እስክሞት ድረስ እታነጻለሁ፣ እስክሞት ድረስ እጠረባለሁ፣ እስክሞት ድረስ እታደሳለሁ። መማር ካቆማችሁ፣ መለወጥ ካቆማችሁ ሞታችኋል ማለት ነው። የመኖር አንዱ ምልክት ነው ማወቅ። የመኖር አንዱ ምልክት ነው ከስህተት መመለስ። የሰው ልጅ ተሳስቻለሁ ማለትን አልፈቀደም። መሪዎች የዘላለም ልክ ነኝ ነው የሚሉት። ተመሪው የዘላለም ልክ ነኝ ነው የሚለው። ይቅርታ ማጣት፣ የትክክለኛነት ስሜት አንደኛ የሰውን ልጅ እውር ያደርገዋል፣ መንፈሳዊ እውር ያደርገዋል። ሁለተኛ በቀልን ያመጣል። በምድር ላይ ሁሉም ሰው ሰይፉን ከመዘዘ መኖር እያበቃ ነው የሚመጣው። ሁላችንም እሳት ከሆንን ተቃጥለን ነው የምናልቀው። አንዱ ውሃ መሆን አለበት፣ አንዱ ማብረድ አለበት፣ አንዱ ማቀዝቀዝ አለበት፣ አንዱ ለማሸነፍ መሸነፍ አለበት። ሁልጊዜ በማሸነፍ ማሸነፍ የለም፣ በመሸነፍ ማሸነፍም አለ። ይሄ ብቻ አይደለም፣ አገልግሎትን ይበትናል። የትክክለኛነት ስሜቶች የእግዚአብሔርን አገልግሎት ሳይቀር ሊበትኑ፣ ቤተ ክርስቲያንን ሊያፈርሱ ይችላሉ። መጨረሻው ምንድን ነው? ጭንቀት ይጨምራል። የበደለኛነት ስሜቶች፣ ንስሐ የሌለባቸው እርምጃዎች ጭንቀትን እየጨመሩ ይመጣሉ። በአፋችን ትክክል ነኝ ልንል እንችላለን፣ ልባችንንና የእግዚአብሔርን መንፈስ ግን ማታለል አንችልም። ስለዚህም ጭንቀት ውስጥ እንገባለን። ሰው ከጭንቀት የሚፈታው ተሳስቻለሁ ማለት እግዚአብሔር ይፍታ አይደለም የሚሉት። ኃጢአት ምን ስለሆነ? ማሰሪያ ስለሆነ የማይሰራ ኃጢአት። ከኃጢአት ማሰሪያ እውነተኛ ነፃነት ከምዕራባውያንም ከምስራቃውያንም እጅ መዳን አይደለም። እውነተኛ ነፃነት ከኃጢአት መላቀቅ ነው። መፍትሄው ምንድን ነው? መፍትሄው አንድ ነው። ራስን ለማየት መፍቀድ ነው። እኔ ማን ነኝ? በቃሉ መስታወት ራስን ማየት ነው። ራሳችንን በእግዚአብሔር ለማየት መድፈር አለብን። እግዚአብሔር ቆሻሻን የሚያሳይ አምላክ ብቻ አይደለም፣ የሚያነጻ አምላክም ነው። ቆሻሻችንን የሚያሳየን ሊያሳጣን አይደለም፣ ሊያሸማቅቀን አይደለም። እንዳጥብላችሁ ትፈቅዳላችሁ ብሎ ነፃ ፈቃዳችንን ለመጠየቅ ነው። ሳይታዘብ የሚያነጻን፣ ሳይታዘብ የሚቀድሰን፣ ሳይታዘብ ልክ የሚያደርገን አምላክ በእውነት ራሳችንን እንድናይ ያግዘናል። ባለፉት ሳምንታት የዘመናችን ፈተና የሚለውን 10 ነጥቦችን አይተናል። እግዚአብሔር ዘመናችንን ደግሞ በዚህ በመጣው ቃል በመጣው መገለጥ ሁሉ ይባርክልን፣ ይቀድስልን፣ ይፈውስልን። ስለ ሁሉም የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። እናንተንም ለመስማት እኛንም ለመናገር ደግሞ ያጸና ብሩክ መንፈስ ከዘላለም እስከ ዘላለም ድረስ ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እናመሰግንሃለን። ቸር ሰውን የምትወደው ሆይ ከፍ ከፍ እናደርግሃለን። ጊዜን፣ ዘመንን፣ ወራትን ለሰው የምትሰጥ አምላክ ተመስገን እንልሃለን። እንደ ቸርነት ዘመናችንን በቃልህ እንድታስተካክለው የቃልህን መዶሻ ይዘ ዛሬም ደግሞ ዘመኑን እንድታስተካክል እንጸልያለን። የሰው ልጆችን ወደ ማስተዋል ወደ በጎ ምክርህ እንድትመልስ አቤቱ እንጸልያለን። የተናጉ ህብረቶችን፣ የተናጉ ትዳሮችን፣ የተናጉ የአባትና የልጅ ግንኙነቶችን፣ የተናጉ ጉርብትናዎችን፣ ዝምድናዎችን ሁሉ እንድጠግንልን አቤቱ እንጸልያለን። ስለ ቸርነት ዓለማችንን በአይነ ምህረት ተመልከት። ለሰው ዘር ሁሉ የመዳን የመፈታት ነፃ የመውጣት ቀን ይቺ ቀን ትሁንልን።
ይህንን ቃል የሚሰሙ ሁሉ ይባረኩ። አሜን። ጓዳቸው የተባረከ፣ ጤናቸው የተባረከ፣ ሰላማቸው የተባረከ፣ ማግኘታቸው የተባረከ፣ ትንሣኤያቸው የተባረከ ይሁን። አሜን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።